በከተማ የሚገኙ ኢንተርፕራይዞችን በማጠናከር ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ጥረት እየተደረገ መሆኑን የደሴ ከተማ አስተዳደር ኢንቨስትመንት መምሪያ ገለጸ። በከተማ አስተዳደሩ የመሻገር ቀንን በማስመልከት በአምራች ዘርፉና በሌማት ትሩፋት የተከናወኑ ተግባራት እንዲሁም በአካባቢ ያሉ የባህላዊ ክዋኔዎች ጉብኝት ተካሂዷል። አንተነህ ጸጋዬ ተጨማሪውን አዘጋጅቷል። የጳጉሜን ቀናት የተለያዩ ስያሜዎች ተሰጥቷቸው እለቱን የሚዘክሩ ሁነቶች በመከወን ላይ ናቸው። በደሴ ከተማ አስተዳደርም የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መልእክት በከተማ አስተዳደሩ በአምራች ዘርፉ የተከናወኑ ተግባራት፣ በሌማት ትሩፋት የተሰሩ ስራዎች እንዲሁም በአካባቢው ያሉ ባህላዊ ክዋኔዎች የተለያዩ የመንግስት የስራ ኃላፊዎች በተገኙበት ጉብኝት ተካሂዷል። በከተማዋ በተለያዩ የልማት ዘርፎች የተሰማሩ ኢንተርፕራይዞች በዘርፉ ውጤታማ መሆናቸውን ተናግረዋል። በቀን 3400 እንቁላል ከዚህ ኬክ ይመረታል። የተለያዩ ካፌዎች፣ ኬክ ቤቶችና ሬስቶራንቶችን በቋሚነት በሚባል መልኩ ሳይሆን ያው መጥቶ በመውሰድ ደረጃ ቋሚ ትስስር ያልተፈጠረለት ግቢ ነው። ጫጩትን በተመለከተ እስከ ምዕራብ ወረዳ ያሉትን አካባቢዎች አካሉ ይሄ ግቢ ይሰራል። እኛ የምንሰራው ነገር ሚዲያ ላይ ወጥቶ ለማህበረሰቡ እንዲደርስ በመደረጉ እጅግ በጣም ደስተኞች። ከዚህም በፊት የደሴት ከተማ የምግብ ዋስትና ምናምን ጨረታ ሰርተን አሸንፈን አስረክበን በተሻለ ጥራትና እንትን አስረክበን እጅግ ምስጋና ላይ ነን። የምስክር ወረቀታችን ተሰጥቶን ይገኛል ማለት ነው። የደሴ ከተማ አስተዳደር እንስሳት ሀብት ልማት ጽህፈት ቤት ኃላፊ ፈቃድ የጸጋው በሌማት ትሩፋቱ አበረታች ስራዎች መከናወናቸውን በጉብኝቱ ተመልክተናል ብለዋል። የሌማት ትሩፋት የሚባል ኢኒሽቲቭ አለና እሱ ላይ የምንሰራቸው ስራ በርካታ ስራዎች አሉ። አይብ፣ እርጎ፣ ቅቤ፣ ወተት፣ እንቁላል፣ ማርን ያጠቃልላል። ይህንን አርቢዎቹ በጥራትና በብዛት አምርተው ለማህበረሰቡ በተመጣጣኝ ዋጋ እየቀረበ ያለበት ሁኔታ ነው ያለው። ማድለብ ስራችን በጣም ጥሩ የሚባል ደረጃ ነው ያለው። በወተት ሀብት ልማት ላይ ወደ ማቀነባበር ምናምን ወደ ኢንቨስተር የተሸጋገሩ ባለ ሀብቶች ነው ያሉት። በእንቁላል ዶሮዎችም ላይ በቀን 1800 እንቁላል የሚያስጥል ፋርም ያየንበት ሁኔታ ነው አሁን ያለው። የደሴ ከተማ አስተዳደር ኢንቨስትመንት መምሪያ ኃላፊ አለባቸው ሰይድ በእለቱ የአምራች ዘርፉ መጎብኘቱን ገልጸው ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ ለመተካት እያደረጉት ያለው ጥረት ውጤታማ ነው ሲሉ ተናግረዋል። የጋርመንት ስራዎች፣ የኤሌክትሮኒክ ስራዎችና የአግሮ ፕሮሰስ ስራዎች ናቸው እየተጎበኙ ያሉት። እነዚህ ምርቶች ከውጭ መጥተው ገበያው ላይ ይሸጡ የነበሩ ምርቶች ናቸው። እነዚህ ምርቶች በሀገር ውስጥ በማምረት የሀገር ውስጥ ገበያን መተካት የቻሉ የውጭ ምርትን መተካት የቻሉ ነው። አንዱ የኢንዱስትሪ መስፋፋት የኢንዱስትሪላይዜሽን ዓላማ ከውጭ የሚመጣው ምርት በሀገር ውስጥ መተካት እና የውጭ ምንዛሬን ማስቀረት ስለሆነ ከዛ አኳያ ጋርመንት ላይ ሰፊ ስራ እየተሰራ ነው። በርካታ ኢንተርፕራይዞች በዚህ ስራው ተለምዶ እየሰሩ ያሉበት ሁኔታ ነው ያለውና አሁን ውጤታማ ስራ እየሰሩ ያሉበት ሁኔታ ነው ያለው። እለቱ እንደ ሀገርም ሆነ እንደ ክልል የተመዘገቡ ስኬቶችን ለማስቀጠልና እያጋጠሙ ያሉ ፈተናዎችን በጽናት ለመሻገር ፋይዳው የጎላ መሆኑ ተመላክቷል።